አንደኛው ከተጠያቂነት አንጻር ምን አሉ ጤታማ ታረጉታላችሁ የሚል ነው። እንግዲህ እንደ ከተማ አስተዳደር ምናል በቁርጠኝነት እንደሄድንበት የሚያሳየው ዋናው የጥናቱንም ግኝት በድፍረት እና በግልጽነት ለእናንተ በዚህ ደረጃ እያቀረብነው ያለ ነው። ከተማ ውስጥ ወጣ ብላችሁ ስሩት። ታጥረው የነበሩ ቦታዎችን፣ የተይዘው የነበሩ ቦታዎችን እንዴት አፈራርሰን መሬቱን ወደ መሬት ባንክ እንዳካተት ነው። ትልቁ እርምጃ ይሄ ነው። ቀጥሎ እነኚህ መሬቶች በሚታጠሩበት በሚያዙበት ሰዓት የነበረው አመራር፣ በየደረጃ ያለው ሰራተኛ ምን ይሰራ ነበረ የሚለው መጠየቅ አለበት። መውሰድ ብቻ አይደለም፣ መስረቅ ብቻ አይደለም። የመንግስት ኃላፊነት የመንግስት ሰራተኞች የመንግስት ኃላፊዎች ኃላፊነት አለመውሰድ ብቻ አይደለም፣ ራሳቸው ንጹህ መሆን ብቻ አይደለም። እንዳይዘረፍ እንዳይነጠቅ የህዝብ ንብረትን መጠበቅ ጭምር ኃላፊነት ስላለ ኃላፊነትን በትክክል አለመወጣት ያስጠይቃል። ስለዚህ በአቃቤ ሕግና በፖሊስ በኩል ይሄ በደንብ ይካሄድበታል ብዬ አስባለሁኝ። የእኛን ጥናት መነሻ አድርገው የእነሱ የራሳቸውን ዝርዝር የፖሊሳዊና ለህግ ለማቅረብ የሚመቸውንና ብቁ የሚያደርገውን የምርመራ ስራ ደግሞ ይሰራሉ ማለት ነው። ስለዚህ እኛ የድካማችን ውጤት ነው፣ መከታተላችን ግድ ነው የሚሆነው፣ እንከታተላለን። ወሳኙ ግን በእነሱ በኩል በተጨማሪ የሚያደርጉት ምርመራ ነው። አሰራርና ክፍተቶች ዋንዱም አላማ እሱ ነው። ወደዚህ ጥናት ያስገባን ሰዶ በማሳደድ አንችልም። ቅድም መግቢያ ላይ እንደተናገርኩት ረዘም ያለ አመት ቆይቷል። በዚህ መንገድ እየተጠቀሙ ሀብት ያፈሩ ድንገት ተነስተው ሀብታም የሆኑ ሰዎችንም ማየት የተቻለበት ስለሆነ አጋጣሚ ቢፈቅድልኝ የሚል ምኞት በተለያየ መንገድ ሊኖር ይችላል። ስለዚህ አሰራራችን ለምን ለዚህ ያጋለጠ? አንዳንዱም ሆን ተብሎ ነው። ወደ ጥናቱ ገብተን ስናይ አንዳንዱም ሆን ተብሎ ነው። ራሱ ተጠቃሚ የሆነበትን ማየት እንችላለን። አቃቂ ክፍለ ከተማ ውስጥ ያፈረስነው በቅርብ ጊዜ ያፈረስነው ከመሬት ውስጥ ገና ብቅ ብሎ 4-5 ዓመት የቆየ አንድ 27 ሄክታር ላይ የተሰራ መሬት በምናይበት ሰዓት የቀድሞ አመራሮች እንደነበሩ ትልቅ የመንግስት ሀገር የሚያስተዳድሩ ሰዎች ጋር በተያያዘ እንደነበረ በቦታው ላይ በሰራተኝነት ተቀጥረው የሚሰሩ ሰዎች ጭምር አረጋግጠውልናል ማለት ነው። ነገር ግን በአንድ ወጣት ስም 27 ሄክታር መሬት ታጥሮ ነው ተቀምጦ የነበረው። ገና ከዩኒቨርሲቲ ወጥቶ ትልቅ ፋብሪካ ያንን የሚያክል ኮምፕሌክስ ይሰራል ተብሎ የሚጠበቅበትም የሚታመንበትም ምንም ምክንያት በሌለበት ሁኔታ ነው። ስለዚህ አሰራር ብቻ አይደለም ማለት ነው፣ ቁርጠኝነትም ያስፈልጋል። በአንድ በኩል አሰራርን ለማስተካከል ነው፣ በሌላ በኩል ደግሞ ቁርጠኝነት ያስፈልጋል። ሌብነትን የሚጠየፍ ማህበረሰብ ያስፈልገናል። ሌብነትን በአፍ መጠየፍ ሳይሆን በተግባር ጭምር ለማውገዝ በተግባርም ደግሞ ከዛ ራስም ታቅቦ ሌላውም እንዲታቀብ ተጋፍጦ መስራትን ጭምር የሚጠይቅ ሁኔታ ውስጥ ስለሆነ ያለ ነው። እንደዛ ካልሆነ በስተቀር መሰረታዊ ለውጥ አናመጣም። ከኢዜማ ጋር ተያይዞ የተነሳው ልክ ነው። ኢዜማ ባለፈው አንድ ጥናት አካሂዶ ወደ 200 በላይ እንደዚህ የሚሆን ሄክታር መሬት በህገወጥ መንገድ ታጥሯል ብሏል። ግን ኢዜማ መግለጫውን ሲያወጣ እኛ ጥናት ውስጥ ነው ያለ ነው፣ ነግረናቸዋል። እነሱም በአካል ተገናኝተን እየተጠና እኮ ነው ያለው። ፓርቲው እኮ ከዛ በፊት የፓርቲውን መግለጫ መለስ ብላችሁ ይዩት። የብልጽግና ፓርቲ ነሐሴ ላይ መግለጫ አውጥቷል። ፓርቲው ጥናት ይደረግ፣ የአመራር ለውጥም በፍጥነት ተደርጎ አንድም ለአሁን አዲስ አበባን እየመራ ላለው አመራር የተሰጠን የስራ አቅጣጫ በዚህ ዘንድ የሚነሳውን ቅሬታ በዚህ ዘንድ የሚነሳውን የአሰራር ብልሽት ማስተካከል ነው። ፓርቲው ወስኖ ነው፣ በይፋ ወስኖ በሚዲያም ተናግሮበት ነው የገባበት እንጂ ከኢዜማ ጋር የሚያገናኘው ነገር የለም። ነገር ግን ኢዜማም ይሁን ሌላም ይሁን ግብአት ካመጣ እሰየው ብለን እንደ ግብአት እንጠቀማለን። የጋራ ንብረታችን ነው፣ የጋራ ሀብታችን ነው። በዋናነት እውነት ላይ መሰረት ያደረገ ይሁን፣ በትክክለኛ መንገድ ተጠንቶ የመጣ ይሁን፣ ሌላ ፍጆታ ለማዋል የሚውል አይሁን እንጂ ንብረቱ እኮ የጋራችን ነው። በጋራ ሀገራችንን ማስተዳደር ምና ማልማት ይገባናል።
በዚህ ደረጃ ከፍ ብሎ መስራት ካለ ደስ ነው የሚለን። ስለዚህ የኢዜማን እንደ ግብአት ወስደነው አየ ነው ስናየው ከሁለት ሶስተኛው የአዲስ አበባ ከተማ ውሃና ፍሳሽ ንብረት ለጊዜው ግንባታ በማካሄድ የያዛቸው ቦታዎች እንጂ ሌሎች ሰዎች ያጠሩት አይደለም። አሁንም በዛ አገልግሎት ላይ ነው ያለው። ማየትና ማጣራት ትችላላችሁ። አንድ ሶስተኛው የሚሆነው ግን በትክክል የተወረረ የታጠረ መሆኑን አይተናል እነሱ ካመጡት ውስጥ። እኛ ግን ከአሁን እያወራን ያለ ነው ከ1300 በላይ ስላለ መሬት ነው። ስለ 200 ሄክታር አይደለም፣ ስለ 1300 ነው እያወራን ያለ ነው። በጣም ይለያያል ማለት ነው። በትክክል ደግሞ ህገ ወጥነትን ለማስተካከል ከሆነ ከዛ ፍላጎት የሚነሳና ለሀገር ለህዝብ ከመቆርቆር የሚነሳ ከሆነ በቁንጽል የአንድ አመት ለሆነ ምክንያት ተብሎ መወሰድም የለበትም። መሬቱ እኮ ያው ነው፣ መሬቱ ያው ነው። የዛሬ 10 አመት የሚወረር፣ የዛሬ 20 አመት የሚወረር፣ የዛሬ ወር የሚወረር መሬቱ መልማት ነው ያለበት። ለልማት ነው መዋል ያለበት፣ ለህዝብ ነው መዋል ያለበት። በሆነ ቦታ ላይ በሆነ ምክንያት ትኩረት በማድረግ ቆንጽል ከውስጡ ካየን እንሳሳታለን። ለዚህ ነው ከ1997 በፊት ያለውን መለስ ብለን ያላየ ነው። አንድ መመሪያ ወጣ። ለረዥም ጊዜ በህገ ወጥነት የተያዙ መሬቶች እንደ ባለቤት ሰነድ አልባ ታይተው ህጋዊ ይደረጉ ተብሎ በ1997 አካባቢ ህጋዊ ተደርገዋል። መብት ተፈጥሮባቸዋል። መብት ስለተፈጠረባቸው ነው ያለፍ ነው እንጂ ለልማት መዋል ያለበት ድሮ ነው የተደረገው አሁን ነው በሚል ከፋፍለን ንብረት መባከን የለበትም። ወጥ የሆነ አስተሳሰብና ቀጣይነት ያለው ስራ መሰራት አለበት ብለን ስለምናምን ነው። ይሄ ጥናት የለውጡ አካል ነው። ለዚህ ነው የፓርቲ ኮንፈረንስ አነሳ የነበረው። የለውጡ አካልም ነው፣ የሪፎርማችንም አካልም ነው። ሁላችንም እንደምናውቀው ይሄ ለውጥ በ2007 በ2008 በ2009 ትልቅ ንቅናቄ የተፈጠረ እኮ መሬት ላይ ነው። የመሬት ወረራ ይቁም ነው። ወጣቶች ወደ ፊት ለፊት ወጥተው ጥይት ፊት ቆመው ደረታቸውን ሰጥተው የሞቱት መሬት ወረራ ይቁም ነው። ስለዚህ ይሄ መንግስት አንዱ ማስተካከል ያለበት መሬት ወረራ እንዳይቀጥል ማድረግ ነው። የሪፎርማችን አካል ነው። ፍትሃዊ ተጠቃሚነት የለም ነው። ወጣቶች ፊት ለፊት ሜዳ ላይ ወጥተው የተተኮሰባቸው ሲሞቱ የነበሩት ከሁለት አመት በላይ በአስቸኳይ ጊዜ አዋጅ የኖርንበትም አንዱ ምክንያት እምቢ ያለው ህዝቡ ይህ ፍትሃዊነት ነክሷል፣ ይቁም ነው። ስለዚህ የቆየ ነው፣ ስር የሰደደ ነው። ብዙ ውዝፍ ስራዎች አሉት። ቀላል አይደለም። በአንድ ጊዜ ሁሉን ነገር አስተካክለን የሚሰራውም ሰው በየቦታው የምንመድበው መልአክ ሆኖልን እንደ መልአክ ንጹህ ሆኖ ሊሰራልን አይችልም። ሂደት ነው ለውጥ። ግን በሂደት መስተካከል የማይችል ነገር ደግሞ የለም። በዚህ ደረጃ በማህበረሰባችንም ውስጥ ያለውን መልካም ለዚህ ስራ ተባባሪነትና ህገወጥነትን ማውገዝን ማጠናከር፣ ማበረታታት፣ ሌሎችም አካላቶች እዚህ ላይ የሚሰሩትን ቅድም ባልኩት መርህ እስከሰሩ ድረስ ማበረታታት፣ አብሮ መስራት፣ መንግስትም ደግሞ ቁርጠኛ የሆኑ ኃላፊዎችን በየደረጃው እያስቀመጠ ያንን እያበረታታ የሚያጠፉትን ተጠያቂ እያደረገ ከሄደ የማይስተካከልበት ምክንያት የለም። በዋናነት ተጠያቂነትን ማጠናከር ተገቢ ነው ብዬ አምናለሁኝ። የከተማ አስተዳደሩ ከሶስተኛው ዙር የእጣ ወጣባቸው የጋራ መኖሪያ ቤቶች ጋር ተያይዘው የተነሱትን ከ13ኛው ዙር ጋር ተያይዘው የተነሱትን ሁለት ትልልቅ ችግሮች አሉባቸው። አንዱ መሰረተ ልማት ሳይሟላ ቤቱ አለቀ ተብሎ እጣ ወጣ። ያለ መሰረተ ልማት ቁልፍ ብንሰጥ ሰው ሊገባበት አይችልም። ውስጥም ከቤቶችም መጨረስ ማጠናቀቅ ጋራም የሚቀሩት ብዙ ስራዎች አሉ። ሁለተኛ መሰረተ ልማት በተለይ ደግሞ ኤልዲሲ የሚፈልጉ የውጭ ምንዛሬን የሚጠይቁ የፊኒሽንግ ስራዎች ከስዌሬጅ ላይን ጋራ ከቆሻሻ አወጋገድ ጋራ ተያይዞ የጋራ መኖሪያ ቤት ነው መሰራት ነበረበት። አብሮ አልተሰራም። ሁሉም ሳይቶች ይሄ ችግር አለባቸው። ሁለተኛው የገንዘብ ችግር እጥረት ገጠመን።
እንደምታውቁት የጋራ መኖሪያ ቤቶች የሚሰሩት በብድር ነው፣ በባንክ ብድር ነው። የኢትዮጵያ ንግድ ባንክ ነው የሚያበድረው፣ በመንግስት ጋራንቲ ማለት ነው። ስለዚህ በ2010 ይህንን ሪፎርም የለውጡ አመራር ሲጀምር አመቱ መጨረሻ ላይ ደሞዝ መክፈል እኮ አልቻለም ነበር የፌዴራል መንግስት። ከብሔራዊ ባንክ የባለ ሀብቶችን የግለሰቦችን ገንዘብ ተበድሮ ደሞዝ ከፍሏል፣ ከ10 ቢሊዮን በላይ ቀጠለ። በሚቀጥልበት ሰዓት የኢኮኖሚ ሪፎርም ተደርጎ ለውጥ እየመጣ ሲሄድ ቅድሚያ ደግሞ የሚሰጣቸው ትልልቅ ፕሮጀክቶች ነበሩ፣ ሀገርን ሊያከትሩ የሚችሉ በብድር እየተሰሩ ያሉ ለስኳር ፕሮጀክቶች፣ ለባቡር ፕሮጀክቶች፣ ለህዳሴው ግድብ እንደዚህ ቅድሚያ ተሰጠ። ለኮንዶሚኒየም ለጊዜው የገንዘብ እጥረት ገጥሞን ነበረ ማለት ነው። ስለዚህ አሁን በዚህ አመት የተወሰነ ገንዘብ አግኝተናል፣ ስራም ተጀምሯል። የመሰረተ ልማት ስራም ሌሎችም ከውጭ የሚገቡ እቃዎችንም በተመለከተ በተመሳሳይ ሁኔታ የመስራት ስራዎች ተጀምረዋል። ከአርሶ አደሩ ጋራም ተያይዞ የተነሳው በተመሳሳይ ነው። የአርሶ አደሩ ቤት ብቻ ሳይሆን በ13ኛው ዙር እጣ ያገኙ በእጣ የደረሳቸው ወደ 80,000 የሚደርሱ ባለ እድለኞች ጨምሮ ሁሉም አልገቡ። ሁሉንም ነው አንድ ላይ መጨረስ ያለብን። እነኚህ ነገሮች ሳናጠናቅቅ ቁልፍና ካርታ ልንሰጣቸው እንችላለን፣ ነገር ግን ሊኖሩበት ሊጠቀሙበት አይችሉም እና እዛ ላይ ተገቢውን ርብርብ አድርገን ለመጨረስ ጥረት እያደረግን ነው። በቅርብ ጊዜ እንጨርሳለን ብለን እናምናለን። ለ1997 ተመዝጋቢዎችና እየቆጠቡ ላሉት እጣም የምናወጣ ነው የሚሆነው። ተጨማሪ ሌሎችም እጣ ያልወጣባቸው እጣም የምናወጣባቸው አሉ። ከመሬት ወረራ ጋራ የካ ክፍለ ከተማ ደን እየተጨፈጨፈ ነው። ከሱሉልታ ወረዳ ጋራ ተያይዞ የተነሳው ቦታው ላይ ደን ተጨፍጭፏል፣ እውነት ነው። በዋናነት ግን መነሳት ያለበት የሚመስለኝ አዲስ አበባ ከሆነ አይጨፍጨፍ፣ ኦሮሚያ ከሆነ ይጨፍጨፍ በሚል አይደለም። በሁለቱም በኩል ደን መጨፍጨፍ የለበትም። አዲስ አበባ ይሁን በኦሮሚያ ይተዳደር፣ አሁን አስተዳደሩ አይደለም ችግሩ። መሬት መወረር የለበትም፣ ደን መጨፍጨፍ የለበትም የትኛውም ቦታ። እናንተም እንደ ጋዜጠኛ እዚህም መዲናችንም ላይ ያለው ሌላም ቦታም ላይ ያለው ህገወጥ አሰራር ግድ ሊላችሁ ይገባል። ከፍላችሁ የምታዩት መሆን የለበትም። አዲስ አበባና ኦሮሚያ የድንበር ችግር እንዳለበት ዛሬ አዲስ የምንነጋገረው ጉዳይ አይደለም። በለውጡም ውስጥ አንዱ ትልቅ አጀንዳ እንደነበረ ሁላችንም እናስታውሳለን። ተከልሎ ድንበሩ ይሄ ነው ተብሎ ያለቀለት ድንበር የተቀመጠበት የለም። ሁሉም እንደገባው የሚናገርበት ነው። አንዳንዱም ያኔ ተቃውሞ ባጋጠመው የማስተር ፕላን መሰረት አዲስ አበባ አካል ነው ሊል ይፈልጋል። አንዳንዱም በቀድሞ ሪቫይዝ ባልተደረገው ፕላን መሰረት ሊተረጉመው ይፈልጋል። ችግሮች አሉ ልላችሁ ነው። ችግሮች አሉና እነሱ መጨረስ አለብን። መጠናትና ከህዝቡ ጋር ውይይት አድርገን ድንበርን በደንብ መካለል መቻል አለበት። ከሁሉ በላይ ግን ደን መጨፍጨፍ የለበትም የሚለውን የጋራ ኮሚቴ አቋቁመን ከልዩ ዞን ከፍንፍኔ ልዩ ዞር ጋራ ዞን ጋራ አንድ ላይ እየሰራንበት ነው። በአሁኑ ሰዓት መቆሙን ነው የማውቀው። ከዛ ውጪ ኦሮሚያ መጥቶ አዲስ አበባን እየወረረ ነው። አዲስ አበባ እኮ ከ27 ዓመት በፊት ወይም ከ30 ዓመት በፊት 24,000 ሄክታር ካሬ ሜትር ናት። እንደው ለመረጃ ብዬ ነው 24,000 ካሬ ሜትር አለ ፕላኑ፣ መረጃ ነው፣ ማየት ይቻላል። ዛሬ 54,000 ደርሳለች። 54,000 ደርሳለች። ኦሮሚያ ወደዚህ ወደ አዲስ አበባ ወሮ ነው ወደ 54,000 ያደገችው። በመረጃ ስንነጋገር ጥሩ ነው። ከተማ ሲያድግ ይሰፋል። አዲስ አበባ ከተማችን ናት፣ የሁላችንም የሀገራችን ከተማ ናት። በምታድግበት ሰዓት በህጋዊ መንገድ ነው ማደግ ያለባት፣ ነው መስፋት አለባት። ስትሰፋ በህጋዊ መንገድ ነው መስፋት ያለባት። ህዝቡን አካታች የሚሉት ፈረንጆቹ አካታች እድገት የሚሉት ኢንክሉሲቭ ዲቨሎፕመንት የሚሉት ያንን መርህ መከተል አለብን። ከተማ መጣልኝ እንጂ መጣብኝ መቆም አለበት ብለን ነው የሰራን ያለ ነው። ህዝቡን ማስተሳሰር አለብን። ህዝቡን ሰላሙን በጋራ መጠበቅ፣ እድገቱን በጋራ መቋደስ፣ አብሮ ማደግ፣
አንዱ ለሌላው በድንበር እየተከፋፈለ የሚታይ ሳይሆን የኛ ብሎ የሚታይበት ያንን ማስረጽ ነው ለኛ ለኢትዮጵያውያን በጣም የሚጠቅመን። በዛ መሰረት ደግሞ የጀመርናቸው ስራዎች አሉ፣ እየሰራን ያለነው ማለት ነው። እጅግ አድርጌ አመሰግናለሁ።